ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ እንዲሁም አዲሶች እንኳን ደህና መጣችሁ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል ፈጣንና የሚጣፍጥ የድንች ላዛኛ እንሰራለን። በጣም ትወዱታላችሁ። እንዲሁም ደግሞ የበሸሜል ሶስ አሰራር ከዚህ በፊት አንድ ተመልካቼ በተደጋጋሚ ጠይቀኝ ነበረ። እጅግ በጣም ይቅርታ፣ ጾም ስለገባ ማሳየት አልቻልኩም። የበሸሜል ሶስ አሰራር በቀላል መንገድ እናያለን። ትወዱታላችሁ ይህንን ላዛኛ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁ። አዲሶች ደግሞ ስራዬን አይታችሁ ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑን ስል በትህትና ጠይቃለሁ። ወደ ስራው ይዣችሁ አለፍኩ። በመጀመሪያ አምስት ድንች፣ ከፍ ከፍ ያለ ድንች አጥቤ በዚህ መልኩ ጥጄዋለሁኝ። አንድ የሻይ ማንኪያ ጨው ጨምሬበታለሁኝ። ዛሬ እንግዲህ ፈጣን ነው የምሰራው። ማታ ነው ስጎን ሰርቼ ያደርኩት። ለፓስታ እንደምንሰራው አይነት ስጎን የሰራሁት። ምንድን ያለው ሽንኩርት፣ ቲማቲም፣ ነጭ ሽንኩርትና ዝንጅብል እንዲሁም ደግሞ አንድ የሾርባ ማንኪያ የድልህ የተዘጋጀ በርበሬን የጨመርኩት እና ለፍጥነት እንዲሆነኝ ነው። የተለያየ አይነት ስጎ ሰርቻለሁ ከዚህ በፊት እንዳይበዛ ቪዲዮውን አጠር ለማድረግ ነው። ከዛ እዚህ ጋር ግማሽ ኪሎ የበሬ ስጋ አለኝ። በዚህ መልኩ የተፈጨ ነው። ልክ ስጎ ከመንተክተኩ በፊት እጨምርና በደንብ አርጌ አዋህደዋለሁ እንዳይጓጉልብን ማለት ነው። ስጋው ይኸው እንደዚህ ሆኖ ቆንጆ ሆኖ ተዋህዷል። ክዳኑን ከድንና ቀስ ብሎ እንዲበስል አድርገዋለሁ። ተመልካቾቼ ያው እንግዲህ እንደዚህ ሆኖ ቆንጆ ሆኖ እየደረሰልኝ ነው። አሁን ጨው እጨምራለሁኝ እንዲሁም ደግሞ ብላክ ፔፐር እጨምራለሁኝ። ቁሌቱን ሳቁላላ እንደነገርኳችሁ ነጭ ሽንኩርትና ዝንጅብል ብቻ ነው አድርጌ ያቁላላሁት። ይሄ ደግሞ ትንሽ እንዲበስል ወደ ጎን አደርገዋለሁኝ። ይኸው ድንቹም አሁን ሊንተከተክ ነው። የጨመርኩት ጨው ይሄ ፒንክ ከለር ያለው ጨው አይደል? የእሱ ይወጣል ላዩ ላይ አይታችሁ ከሆነ አላቅም። አረፋውን በዚህ መልክ አድርጌ አነሳዋለሁ። አያችሁት? የጨው ነው የሌላ አይደለም። ከዛ ይሄ አሁን ቆንጆ ሆኖ ደርሶልኛል፣ በስሏል እንዳያችሁት። ይሄንን ውሃውን አጠንፍፌ በሳህን ላይ አደርገዋለሁ። ስጎም ደግሞ እንዳያችሁት እንደዚህ ቆንጆ ሆኖ እየደረሰ ነው። በጣም ትንሽ ነው የሚቀረው። አሁን ድንቹን እናዘጋጃለን። ድንቹ ላይ አንድ የሾርባ ማንኪያ የሚሆን የገበታ ቂቤ ጨምሬያለሁኝ። ጣዕሙን በጣም ቆንጆ ነው የሚያደርግልን። ከዛ በድንች መፍጫው በዚህ መልኩ ልንቅጥ አደርገዋለሁኝ። ይኸው በደንብ አድርጌ ልንቅጥ አድርጌዋለሁኝ። ከዛ ከላዩ ላይ አንድ የሻይ ማንኪያ የሚሆን ቂቤ አድርጌ ወደ ጎን አስቀምጠዋለሁኝ። እዚህ ጋር ደግሞ ስጎ ቆንጆ ሆኖ ደርሶልኛል እንዳያችሁት። ምንም አይነት ውሃ አልጨመርኩም። ስጋ ከጨመርኩኝ በኋላ ውሃ አያስፈልገውም። የድንች ላዛኛ የምንሰራ ከሆነ ግን ያኛውን ኖርማል ላዛኛ የምንሰራ ከሆነ ውሃ ጨምራችሁ ማብሰል ትችላላችሁ። እዚህ ጋር ከለርድ የሆነውን ቃሪያ ጨምሬያለሁኝ። አብሬ ለአንድ ደቂቃ ብቻ ነው የጨመርኩት። እኔ ከፍ ከፍ አድርጌ የከተፍኩት ልጆቼ አይወዱትም፣ በጭራሽ አይወዱትም እና ለማውጣት እንዲመቸኝ አድርጌ ነው። ያው ለአንድ ከአንድ ደቂቃ በኋላ በዚህ መልኩ ቆንጆ ሆኖ ደርሷል። ይህንን ወደ ጎን አስቀምጠና አሁን በሸሜል ሶሱን እንሰራለን። አንድ የሾርባ ማንኪያ ቂቤ እንዲሁም ደግሞ ሁለት የሾርባ ማንኪያ ያልሞላ ዱቄት ነው የምጨምረው። አነስ አድርጌ ነው የምሰራው በሸሜል ሶሱን። በዛ አድርጋችሁ ለመስራት የምታስቡ ከሆነ ለአንድ የሾርባ ማንኪያ ቂቤ አንድ የሾርባ ማንኪያ ዱቄት ነው የምጠቀመው እኔ። በጣም ቆንጆ በሸሜል ሶስ ነው የሚወጣው።
ዱቄቱን ከጨመርኩኝ በኋላ በደንብ አርጌ ከሁለት እስከ ሶስት ደቂቃ የሚሆን እጠብሰዋለሁ። አንዳንድ ሰው ዱቄቱን መጀመሪያ ያምሰዋል፣ ከዛ በኋላ ነው ቅቤውን የሚጨምረው። እኔ ከዚህ በፊት ሞክሬዋለሁ እውነቱን ለመናገር፣ ግን ሞር የሚጣፍጠው ጣዕምም ያለው ይሄኛው ሆኖ ስላገኘው ሁሌም በቤቴ በእንደዚህ መልኩ ነው የምሰራው። እና ሲበስል ይሄ ፍርክስክስክስ የማለት ነገር ያመጣል። ዱቄቱና ቅቤው አንድ ላይ ለሶስት ደቂቃ ጠብሼዋለሁ። እንዳያችሁት ልክ ሲደርስ ሽታው በጣም ደስ የሚል ሽታ ነው የሚሆነው። እንዲሁም ደግሞ ይሄ ፍርክስክስ የማለት ሻካራ የመሆን ነገር ያመጣል። አያችሁት? ልክ እንደዚህ ሲሆን ቀዝቃዛ ወተት ነው የምጠቀመው፣ የሞቀ ወተት አይደለም። ቀስ እያልኩ ትንሽ ትንሽ እያረኩኝ እንዳይጓጉል እጄን ፈጠን አድርጌ ወተቱን እየጨመርኩኝ አማስለዋለሁ በደንብ አድርጌ። ልክ እንደዚህ እየመታችሁ ስትሄዱ ገንፎ እንደ ገንፎ ነው እየተጠቀለለ የሚሄደው። የዛን ሰዓት ወተቱን ትንሽ ጠብ ጠብ ነው የምናደርገው። በአንድ የምንጨምረው ከሆነ ይጓጉልብናል። ላዛኛ ስሰራ ከዚህ በፊት አሳይቻለሁ በትንሹም በትንሹም ቢሆን። ዛሬ ግን ሙሉ ስራውን ፕሮሰሱን ነው የማሳየው። ምክንያቱም ዘይነብ ዘቢባ አምኖት ሹር እርግጠኛ አይደለሁም ተመልካቼ ነች አሳየኝ እያለችኝ ጾም ገባና በድጋሚ እጅግ በጣም ይቅርታ። ያው እንግዲህ እንደዚህ ሆኖ ደርሶልኛል፣ የምፈልገው ደረጃ ላይ ነው። ከዚህ በላይ እኔ አላቀጥ ነው። የድንች ላዛኛ ስለምንሰራ ትንሽ ወፈር ቢል በጣም ተመራጭ ይሆናል። ፍሬሽ ቆንዶ በርበሬ እንዲሁም ደግሞ ትንሽ ጨው እጨምራለሁኝ። ከዛ ይሄኛው በዝቅተኛ እሳት ላይ ቂጡ ይዛል፣ የመጎርናት ባህሪ ያለው እሱ እንዳይሆን በጥንቃቄ እንትን ማለት ነው። እዚህ ጋር አልገባልኝም፣ በጣም ትንሽ አንድ አራተኛ የሻይ ማንኪያ ፍሬሽ ነጭ ሽንኩርትና ዝንጅብል ጨምር ያለውኝ። እሳቱን አጥፍቻለውኝ። ቺዝ ጨምራለውኝ፣ የተወሰነ ቺዝ ጨምራለው። ቺዝ ኦፕሽናል ነው፣ ምርጫ ነው። ማለት ካላችሁ ቺዝ ጨምሩበት፣ ከሌለ ግን በሸምል ሶሱ በራሱ ብቻ በቂ ነው። ቀጭን እንዳይሆን ነው እኔ አጥፍቼ የጨመርኩት። አሁን ሁሉም ነገር ሬዲ ነው። አሁን ወደ አዘገጃጀቱ ደግሞ እናልፋለን። ይኸው ሁሉንም አቅርቤያለሁ። መጀመሪያ በሸመል ሶሱን ከስር አደርጋለሁኝ። ሙሉ ለሙሉ ሳህኑን እሸፍነዋለሁ በሶሱ። ቀድመን አዘጋጅተን የነበረውን ደግሞ ድንች እኔ ለእንትን ለማለት እንዲያመቸኝ በአይስክሬም ማንኪያ ነው የተጠቀምኩት። ግን በማንኪያ በምትፈልጉት ነገር ግዴታ አይደለም። የምፈልገውን አህል ጨምራለሁኝ። ከዛ ከታች ያለውን በሹካ ፍላት አደርገዋለሁ። ሙሉ ለሙሉ ሳህኑን ከቨር ነው የማደርገው። በዚህ አጋጣሚ በጣም ነው የሚጣፍጠው። በጣም በቃ ልጄ እስከሚቀዘቅዝ ድረስ ራሱ አልጠበቀም። በጣም ነው የሚወደው፣ በጣም ነው የሚጣፍጠው። እና ለልጆችም ለአዋቂም የሚሆን የምግብ አዘገጃጀት ነው። ድንቹን ሙሉ ለሙሉ ከቨር ካረኩት በኋላ ያዘጋጀነውን ደግሞ የስጋ ሶስ ከላይ እናደርጓለን። አያችሁት አይደል? የስጋ ሶሱ ምንም አይነት ውሃ የለውም። ልክ እንደዚህ ወፍራም ነው መሆን ያለበት ስትሰሩት። ቀጭን የሚሆን ከሆነ እንትን ይልብናል፣ ይሄ ያዝ አያደርግልንም እንደምንፈልገው። ከዛ እሱንም በሳህኑ ልክ ፍላት አደርገዋለሁ። ሙሉ የሰራሁትን ስጎ ነው የምጠቀመው። አምስት እንደነገርኳችሁ ከፍ ከፍ ያለ ድንችን የተጠቀምኩት። ይሄ ሮስት የምናደርገው ድንች የለም፣ እዚህ ያላችሁ ልጆች ታውቁታላችሁ። እንዲሁም ደግሞ ግማሽ ኪሎ ስጋ ነው የተጠቀምኩት ማለት ነው። ይሄ ተመጣጣኝ እንዲሆን ይረዳዋል። ከዛ በዚህ መልክ ካረኩኝ በኋላ የበሸመል ሶሱን እጨምራለሁኝ። ይሄ አልጓጎለም፣ ራሱ ቺዙ እየቀዘቀዘ በሚመጣ ሰዓት እንደዚህ ነው የሚሆነው። በሸመል ሶሱን አሁንም ሙሉ ለሙሉ አለብሰዋለሁ፣ ልክ ኖርማል ላዛኛ እንደምንሰራው ማለት ነው።
አሁን የቀራውን ድንች በቅርጽ በቅርጽ እያረኩኝ ከላይ አስቀምጠዋለሁኝ። ይሄ ደግሞ ሞር ውበቱን በጣም ነው የሚያሳምረው። አይ ካላችሁ ደግሞ ልክ መጀመሪያ በሹካ ፍላት እንዳደረግኩት ከስር ፍላትም አድርጋችሁ መጠቀም ትችላላችሁ። ግን ራሱ ድንቹ ሲዚሊንግ ስለሆነ ጨው አለው፣ እንደገና የገበታ ቂቤ ያለው እሱ ጣዕሙን በጣም ቆንጆ ነው የሚያደርገው። እንዲሁም ደግሞ ብላክ ፔፐር መጨመር ከፈለጋችሁ ማሽ ስታደርጉት ፖታቶውን ድንቹን ብላክ ፔፐርን መጨመር ይቻላል። ያው በዚህ መልኩ ደርድሬው ተመልሼ መጥቻለሁኝ። አሁን ደግሞ የቀረውን በሸመል በመካከል በመካከል ጣዕሙ እንዲደርሰው እላዩ ላይ አደርግበታለሁ። ከላይ ደግሞ ቺዝ ነስነስ አደርግበታለሁኝ። በዚህ መልኩ የተጠቀምኩት 250 ግራም ቺዝ ነው። ለሁሉም አጠቃላይ ለበሸምል ሶሱም እንዲሁም ደግሞ ከላይ ለማድረግም። አሁን ደግሞ ከላይ ጣዕሙን ቆንጆ እንዲያደርግልኝ ፍሬሽ ብላክ ፔፐር ቁንዶ በርበሬ ጨምራለሁ። እንዲሁም ደግሞ ኢጣሊያን ሲዝሊንግ አለኝ፣ ይሄንን አደርጋለሁ። ይሄ ካላችሁ ነው፣ ወይ ደግሞ እናንተ የምትወዱት አይነት ቅመም ጨምራችሁ ማብሰል ይቻላል። በ180 ዲግሪ ሴንቲግሬድ ላይ ለ30 ደቂቃ አብስየዋለሁኝ። እንደዚህ በዚህ መልኩ ቆንጆ ሆኖ ደርሶልኛል። በጣም ቀላል ነው፣ ሰርታችሁ በየቤታችሁ ሞክሩ። ይኸው እንዳያችሁት ዙሪያውን እንዳለ ቆንጆ ሆኖ ነው የደረሰልኝ። ሽታውን በጣም ልዩ ነው። ትንሽ ቀዝቀዝ ብሎ ደግሞ ተረጋግቶ ብትቆርጡት ሞር የተሻለ ይሆናል። ምሳ ሰዓት ስለደረሰ እኔ ግን መጠበቅ አልቻልኩም። ያው ልጄም ቸኩሏል ለመብላት እና ልጆች ይወዱታል። ፓክ ላንች ማድረግ ትችላላችሁ። በዚህ አጋጣሚ አያችሁት፣ በጣም ነው የሚያምረው። እኔ ሲምፕል አድርጌ በሰላጣ ነው ያቀረብኩት። እንዲሁም ደግሞ ፓርስሊ ከላይ መነስነስ ትችላላችሁ። እኔ ግን ልጆቼ ስለማይወዱ ለራሴ ብቻ ለይቼ ነው የማደርገው ማለት ነው። እና ልጆቻችሁ የሚወዱት ከሆነ ፓርስሊውን ደግሞ ከላይ ነስነስ ብታደርጉ ጣዕሙን የበለጠ ፍሬሽ ቆንጆ ያደርግላቸዋል። ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። ከወደዳችሁት ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በትህትና እጠይቃለሁ። በድጋሚ በያላችሁበት ዓለም ዳርቻ መልካም የስራ ጊዜ፣ መልካም ቀን ተመኘው። ባባይ